በአንዳንድ ፊቶች ፊት ፍቅር አለ፣ ወግ አለ። የፖለቲካ ፈላስፋው ዶክተር ዳኛቸው እንደነገረን ደግሞ ጥበብ አለ። ዳንኤል ክብረት ብዙ ነገሮችን ስላጫወትን ማለት ነው። እና በአንዳንድ ፊቶች ፊት በሚለው መጽሐፍ ውስጥ ራሱን በአንዳንድ ፊቶች ፊት የሚለውን ርዕስ ላቅርብላችሁ። ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ትራምዱ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሀሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ አንብቡኝ ይላሉ፣ ይነጋገራሉ። አንደኛው ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። ከፊት የቀደመው አፈር የሚሆነውን ሰው አድርጎት አልፏል። ይህ እንቁ መሳይ ገጽ ትቢያ ልሶ ያለፈው አይደለም እድሉ የሚያዩ ተስፋው ነው። በላሰው ትቢያ ውስጥ እንትፍ ያለበትን ብራና ከተበው ማንነት ሊያቆይ ነው። ልሶ በከተበው በብራናው መሀል ገልጠን ስናነበው እንዲህ ይነበባል። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። በሌላው ገጽ ላይ ፍቅር ከመውደድ ጋር ምስባክ ይዞ ቁመው ከርቀት ይታያል። በእነኚህ ፊቶች ፊት የተነቀሰው ቃል ከፍቅር ስቃይ ጋር ራሱ ያለቅሳል። በመንታ ጉንጮች ጠርዝ በዛላ ተካፍሎ የሚወርደውን በአንድ ተተርጉሞ እንዲህ ይነበባል። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየሙ በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሁነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየሙ በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሁነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በቀሪ ፊቶች ፊት በረቂቅ ስዕል ውስጥ ከስዕሉ ግርጌ እናትና ማርያም ሁለቱ እናት ናቸው በሚል ተከትቦ በሁሉም ፊቶች ፊት እኩል ይነበባል። አንደኛው ግንባር ላይ ሌላኛው ቢተኛ፣ በተኛው ግንባር ላይ ያልተኛው ቢተኛ ቃሉ አይለወጥም። በእነኚህ ፊቶች ፊት የእናትነት ክብር ጌታዋን ከማጠች እኩል የተጻፈው ፈጣሪ ከፍጡር ደግሞም ለመወለድ እድሉን ቢያገኘው መነሻውም እናት መድረሻውም ያው ነው በሚለው ሀቅና በሚለው ቃሉ ነው። እናም ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ትራምዱ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሀሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ ይነጋገራሉ። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። የአንዳንድ ፊቶች ፊት መነበብ ቢችሉ ፍቅር ያወጋሉ፣ ሀገር ይሰራሉ። የሰው ታሪክ ፍቅር ስሜት የጀመረው አይደለም በሰፊው በጠባብ ዓለም ነው እየተባባሉ ስንዝር በማትሞላ በተሸበሸበች በድኩም ግንባር ውስጥ ከጌጠኛ ድንጋይ ባልተናነሰ ጥርብ ስፍር ቁጥር የለሽ ሰውን ይሰራሉ፣ ሰውን ያበጃሉ። እግዚአብሔር ይስጥልኝ።